ሰላም ሰላም ውዴ ኢንተርቴን ቤተሰቦች እንዴት ናችሁ አላችሁልኝ ሁሉ ሰላም ሁሉ አማን እንግዲህ በሰሞኑ ቪዲዮዎች በጣም እንደተናናችሁ እርግጠኛ ነኝ እንግዲህ ዛሬ ደግሞ በሚገርም ቪዲዮ መጥቻለሁ ነቢል ኑርና መቅዲ እንግዲህ በሰርጋቸው ቀን አዲስ ነገር ተፈጥሯል እንግዲህ ድብልቅልቅ አድርገውታል በሰርጋቸው ቀን የሚያስገርም ነገር ተከስቷል እንግዲህ ነቢል ኑርና መቅዲ እንደምናቃቸው እንግዲህ የነሱ የሰርጋቸው ቀን አዲስ ነገር ተፈጥሯል ያ ነገር ምንድነው የሚለውን አብረን እናያለን እሺ ውድ ቤተሰቦቼ እንዳልኳቸው ወደ ቪዲዮው እንይና ቪዲዮ ምን ይመስላል የሚለውን ነገር አብረን እንይ እንዝናናበታለን ከዛ ነው ማለት ነው ደስ ይላል እንግዲህ አላወቁም ነበር እነሱ ሽንቱን እየሸና ነበር ምንም ማለት አይደለም እሺ አይዞሽ ምግዴ ምን ላድርግ አይደለም ነቢል ግን ማለት ነው እኔ እናንተ ባለትዳር ነን አዎ ከዚህ በኋላ የሚለየን የለም እያልኩ ዛሬ ገና ነው የተጋባነው ለምን ማንተማመና ማለት አልገባኝም አይደለም ምሳ ሰባት ሰዓት ነው የሚቀርበው ያንተ ዝምን ተኩሎ ነው ለምደለም እንዴ የማይደበዝዝ የማይቋረጥ ከዛሬው በላይ ነገር በዚህ ነበር የነበር የተፈጠረው ለምንድን ነው ማን ተማመነው ፈጠራ ስራ ላይ እንግዲህ በጣም አሪፍ ናቸው እንግዲህ ይሄን ሪል ሰርግ አይደለም እንግዲህ ጀስት ቪዲዮ ሜክ ያረጉ ነበር በዛ ሰዓት እንግዲህ ሰርጋቸው ተብሎ የነበረው ይሄ ነው ሰርግ አንነበረም ግን ቪዲዮ ሜክ ሲደረግ ነበር ወጥይ ፈርጃ ከታርገሽ ነው እንትቀመጭ ፈልጌ መስሎሽ ነው እኔ የምሰለው ውበት ያለው ቆዳዬን እኮ በእናት ሰውሽ ያዙ እንደምንለው እዛ ጋር የቆሙት ወንዶች ቢያዩት እኮ አይናቸው ነው የሚጠፋው ስንት ትዳር እንዳፋታ ስንት ፍቅረኛ እንደላይ ያልገባሽ ምን ይሰውነት ሁላ ማለት ነው አሁን እዛ ውሃ ውስጥ ገብቼ ምናምን ብንቦራጭቅ ሊያድኑ የሚገቡት ወንዶች በዛታቸው እኔ ዋና አልችልም አልፈሽ ብትቀመጭ ይሻላል ማንንም ያድንሽ ሲል ቆይ ድሮኑን ሳንቺን ተማምኝ መሰለሽ እንዴ ይሄን ውበት ነው እንጂ ተመልከች አሁን መስጠለው ግመናት ያው ሁሉ መንገድ መጣ አንቺ ሲምጣ ፍሽ አረ በጣም መስጠለ ሄሎ አባ አረ እኔ ያለው ሴት ነኝ እንዴ እንኳን አንድ ሴት አንድ ሰው አይኖር አንቺን ተማምኝ ነው እንጂ ዋናይን አይደል ምናም ብላ ገብታ ይስዋርዳለች እንግዲህ ያበረ ነው ነው ጥሎኝ የሚሄዱትና ግራ ገብቶኛል ናት እሺ ስሜት ምንም አይገባህም በጣም ተምላፈጥክ ይሄ ሁለት አመታችን በቃ አይን ታከትከን ካሁን በኋላ ምንም ማውራው ፊሊንግ አይገባህም ሁሉም ከዚህ በኋላ ቤት እንዳመጣሽ ይሄ ሁሉ ጊዜ ሴት ፍላጎት አይገባህም አደውልልኝ አልፈልግም ነባ እመነኝ ማለት ነው እኔ ይሄን ካዩ በኋላ ሴቶችን በደንብ ያወቀዋቸው ዝም ብለህ አረ እውነቱ ነው ግሬና ቢላንተ ግን ምን ሆነክ ነው ማለት ላይ እንደ ተቀየርኩ አላወቀችም
አሁንማ የእያንዳንድሽ ፍላጎት ገብቶኛል እንዴ? ነገር ግን ሴት ልጅ መረዳት ገላገላት። ገላገላት ይላል። ጓደኛ ሚስቱን አስገደለው። ጓደኛ ይሄንን አይተህ በቃ ሁሉም ነገር ይሳካል ምናምን ብሎ ሰጠው፣ ግን ሊሳካለት አልቻለም። ገሏታል። ሜክሲኮ ቡና እና ሻይ ጋር ሸበሌ አይደለም ሜክሲኮ የነሽም። አረ ይሄው ልንወጣ ነው። አካባቢ መገናኛ ታክሲ አገኘ። ገላገለ ስቱዲየም ነሽ አባት አፍኖ ሊስዳቸው ነው። እንግዲህ ይሄ ነገር እርግጠኛ ነኝ ኮሮና ሰዓት ነው መሆን የነበረበት። ለዚህ በታክሲ በጠፋበት ሰዓት መሄድ ሰው ሁሉም ፈርቶ በቅሩ ነበር የሚሄደው። ከከተማ ወጣ ብሎ መዝናናት ግድ ይላል፣ አእምሮን ለማደስ መውጣት ግድ ይላል። አሁን ከጓደኞቼ ጋር ከከተማ ወጣ ብለን ፈታ ልንል ነው። ዝግጁ ናቸው? እድሜ አቤላ ወንድሜ አቢሻ አቢሻ ምንድነው ወንድሜ? ምን ወንድሜ ምትለው? ትናንት አንታውቅ ነው ለቀማ እንግዲህ ሲካዱ ነው እንዴ? ሀኒ ሀኒ በጣም ተጫዋች ነች። ሌሎቹን ተዋችሁ፣ ይሄ ዋናው አለ። አሃ ናቲ ከተለቅም ትልቅላችሁ። ጓደኞች ጋር እንግዲህ ውድ ቤተሰቦቼ በቪዲዮዎቹ ፈታ እንዳላችሁባቸው ተስፋ አደርጋለሁ። እንግዲህ በቀጣይ ማሪፍ አሪፍ ቪዲዮ ሰራላችኋለሁ። እንግዲህ በእነዚህ ቪዲዮዎች ከተዝናናችሁ አሁኑኑ ላይክ በማድረግ እና ሰብስክራይብ በማድረግ ቤተሰብ መሆናችሁን አሳወቁን። እንግዲህ ቤተሰቦቼ በቀጣይ ባሪፍ ቪዲዮ እስክንገናኝ ድረስ ይመቻችሁ። መልካም ቀን። ቡም